ጤና ስጥልኝ እንደምናመሻችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የለቱን የሰዓቱን ዜናዎች ይዘን ቀርበናል ዜናዎቹን ወደ እናንተ በማቅረብ እኔ ተሽማበበ በመልክት ቋንቋ ደግሞ ፍቃዱ ወልደ ሚካኤል አብረናችሁ ቆይታ እናደርጋለን ከኛ ጋር ሁኑ በቅድሚያ አሸባሪውና ወራሪው የትግራይ ቡድን ኮልዲያ ከተማ ተደምሶ ከወጣ በኋላ ከተማዋ ወደ መደበኛ እንቅስቃሴዋ እየተመለሰች ትገኛለች በዚህ ጉዳይ ላይ ዘጋቢያችን አብዮቲክ ዛው በቀጥታ መስመራችን ተጨማሪ መረጃዎችን ሊያደርሰን እየጠበቀን ይገኛል ከሱ ጋር መጠነኛ ቆይታ አደርጋለሁ ሰላም ጤና ይስጥልኝ እንደምን አመሸ አብዮት እስቲ ጠቅለል አድርገህ ያሉህን መረጃዎች አድርሰን አመሰግናለሁ ተሾመ አንተም ተመልካቾችም እንደምን ዋላችሁ እንግዲህ ከመግባህ ለመግለጽ እንደሞከርከው የወልዲያና አካባቢው ማበረሰብ አሁን ላይ እንግዲህ ከወራት ጭቆና በኋላ ወጥቶ አሁን ነጻ በመውጣቱ አካባቢው ወደ መደበኛ እንቅስቃሴው የተመለሰ ነው የሚገኘው የተለያዩ አገልግሎት የሚሰጡ ድርጅቶችና ግለሰቦችም እንግዲህ አገልግሎት መስጠት እየጀመሩ ነው አገልግሎት ለመስጠትም እንግዲህ ሌሎች ድርጅቶችና ተቋማትም የተለያዩ ቁሳቁሶችን የማሟላትና ሌሎችንም ተግባራት እያካሄዱ እየተዘጋጁ ነው የሚገኘው እንግዲህ ሁላችንም እንደምናስተውሰው የወልዳና አካባቢው ባሸባሪ ትግራይ ወራሪ ቡድን ከአምስት ወራት በላይ ነው እንግዲህ በቁጥጥር ስር ቆይቶ የተለያዩ ጭቆናዎችና በደሎች ሲደርሱበት የቆዩት እንግዲህ የወልዳና አካባቢው ማበረሰብ በተለይም አሸባሪ ትግራይ ወራሪ ቡድን ወልዳ ከተማንና አካባቢውን ለመቆጣጠርና ወረራ ለመፈጸም በመጣበት ጊዜ የወልዳ ወጣት በተለይ እንዲሁም ያካባቢው ማበረሰብ የነበረው ትንቅንቅና ተጋርሎ በተለይም ደግሞ ከወገን ጥምር ኃይል ጋር በፈጠረው ቅንጅት ያደረገው ተጋርሎ ያደረገው ትንቅንቅ አሸባሪውን የትግራይ ወራሪ ቡድን ለመደምሰስና ከዚህ አካባቢ እንዲሸሽ ለማድረግ የነበረው ተጋርሎ ከሁላችንም አምሮ ውስጥ የሚወጣ ተግባር ወይም ክስተት አይደለም ነገር ግን ደግሞ ይህ አሸባሪው ወራሪ ቡድን ይህንን አካባቢ ተቆጣጥሮ አሰቃቂ የሆነ በደል የሰባዊ የሆነ ድርጊት ሲፈጽም ነበር በግለሰቦችና በመንግስት ድርጅቶችም እንዲሁ በግለሰቦች ተቋማት ላይም እንግዲህ ዘረፋና ውድመትም መፈጸሙን ሁላችንም በተለያዩ የመገናኛ ብዙሃንም አማራ ሚዲያ ኮርፖሬሽንም እንዲሁ ለተመልካቾች ሲያደርስ ነበርና ይህንን በደል ሲፈጽም ነበር ይህንን በደልና ይህንን ጥቃት ስጋት ያደረባቸው የከተማና አካባቢው ማህበረሰቦችም በተለያዩ አካባቢዎች ላይ ሸሽተው ቆይቷል ነገር ግን አሁን የወልዲያ ከተማ ከተለያዩ ከተሞች የሚያገናኙ መንገዶች ነጻ በመሆናቸው የትራንስፖርት አገልግሎት ተጀምሯል በእነዚህ የትራንስፖርት አገልግሎቶች በመጠቀም ወደ ከተማው እየገቡና ወደ መደበኛ እንቅስቃሴያቸው እየተመለሱ ነው የሚገኘው ወልዲያን ከተለያዩ ከተሞች የሚያገናኙ መስመሮች ነጻ በመሆናቸው ሚኒባሶች እና አውቶቡሶችም ለመንገደኞች አገልግሎት እየሰጡ እንደሆነ በመልከታችን አረጋግጠናል ከዚህ በተጨማሪ ደግሞ በከተማው ውስጥ የሚገኙ ሚኒባሶች በከተማው ውስጥ የሚገኙ ታክሲዎች እና ባጃጆች ከተማው ውስጥ ላለው ማህበረሰብና ከተማው ውስጥ የገባ ያለው እንግዳም እንግዲህ የትራንስፖርት አገልግሎት እየሰጡ እንደሆነ የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ተዘዋውሮ በቃኝባቸው አካባቢዎች ላይ ለመታዘብ ችለናል ከዚህ በተጨማሪ ደግሞ የሻይ ቡና አገልግሎት የሚሰጡ ተቋማት አሉ የምግብም እንግዲሁ አገልግሎት የሚሰጡ ድርጅቶችም እየተከፈቱ እንደሆነ ተመልክተናል እኛም የቁርስና የምሳ አገልግሎት እዚህ ወልዲያ ከተማ ላይ በተከፈቱ ምግብ አገልግሎት በሚያቀርቡ ተቋማት ላይ ገብተን ለመጠቀም ችለናል ማለት ነውና ወልዲያና አካባቢው ያለው ማህበረሰብ የተለያዩ ድርጅቶችን እና የተለያዩ በግለሰብ ደረጃ የሚንቀሳቀሱ ተቋማትን እየከፈተ አገልግሎት እንዲሰጡ ለማስቻል እንግዲህ እየተነቃቃና እየተንቀሳቀሰ እንደሚገኝ ተዘዋውረን ለመታዘብ ይችላል እንግዲህ የከተማው ኗሮች እየተዘዋወርን አነጋግረናቸው ነበር ኗሮቹ ለመግለጽ እንደሞከሩት በተለይ በወልዲያ ከተማና አካባቢው ይህ የሽብር ቡድን አሰቃቂ የሆነ ድርጊት ሲፈጽም ቆይቷል የወልዲያን ማህበረሰብ ኢኮኖሚያዊ እንቅስቃሴም እንዲሁ ለመግታት ያደረገው ጥረት እንደነበረ ነው እንግዲህ ኗሮቹ የገለጹልን ከተለያዩ አካባቢዎች ጋር የነበራቸውን የንግድ ትስስር እንዲቆም በማድረግ የከተማ ኗሮች ኢኮኖሚያዊ እንቅስቃሴ እንዲጎዳ እንዳደረገው ነው እንግዲህ የገለጹልን ይህንን የኢኮኖሚ እንቅስቃሴም ወደ ነበረበት ለመመለስ ጥረት እንደሚያደርጉ ገልጸውልናል የወልዲያ አካባቢ ማህበረሰብ በደረሰበት ጫና በደረሰበት ጭቆና በደረሰበት በደል አንገቱን የሚደፋ ህዝብ አይደለም ስሪቱም ይህ አይደለም ነገር ግን ደግሞ ይህ በደል ይህ ጭቆና የበለጠ እንዲጠነክር የሚያደርገውና ለቀጣይ የተለያዩ የልማት ተግባራትን በቅልጥፍና
የሚያከናውን ህዝብ ስለሆነ ለዚህ የሽብር ቡድን አንገት የሚደፋ ህዝብ አይደለም። እንደውም ከዚህም በላይ ይህን የሽብር ቡድን ከጥምር ኃይሉ ጎን በመሰለፍ ግባተ መሬቱን እስከመጨረሻው ድረስ እንዳይመለስ የማፋጠን ተግባራትን እናከናውናለን የሚል ሐሳብ ነው። እንግዲህ ወልዲያ ከተማና አካባቢው ማህበረሰብ ያናገርናቸው ህዝቦች የህብረተሰብ ክፍሎች የነገሩን። ከዚህ በተጨማሪ እንግዲህ የዞን አስተዳዳሪውንም ለማናገር ሞክረን ነበር። እርሳቸው እንደገለጹልን በወልዲያና አካባቢው እንዲሁም በሰሜን ወሎ በጥቅል የ ነጻ የወጡ አካባቢዎችን የተለያዩ የወደሙ መሰረተ ልማቶች አሉ። ኤሌክትሪክ መስመር ተቋርጧል። የውሃ መስመሮችም እንዲሁ ጉዳት ደርሶባቸዋል። በዚህ የሽብር ቡድን እነዚህን ወደ ነበሩበት የመመለስ ስራ ተጀምሯል። ስለዚህ በአፋጣኝና በአጭር ጊዜ እነዚህን አገልግሎቶች እንዲጀመሩ በማድረግ የወልዲያና አካባቢው ማህበረሰብ በፍጥነት ወደ ነበረበት ኢኮኖሚያዊና ማህበራዊ እንቅስቃሴ እንዲመለስ እናደርጋለን። ይህም ዝግጅት ተደርጎበት በተጠናከረ መልኩ እየተሰራ ነው የሚል ሐሳብ ነው እንግዲህ ዞኑ የገለጸልን። ስለዚህ አሁን ላይ የባንክ አገልግሎት እስካሁን ድረስ አልተጀመረም። ባንኮች እንግዲህ የንግድ ባንኮች በዚህ የሽብር ቡድን የጥቃት ሰለባ ከሆኑት መካከል የሚጠቀሱ ናቸውና እነዚህ አገልግሎት መስጠት አልጀመሩም። ነገር ግን አካባቢው አሁን ላይ መነቃቃት ላይ ያለ አካባቢ ስለሆነ አገልግሎት የሚሰጡ መንግስታዊና የግል ድርጅቶች በዚህ አካባቢ አገልግሎት ለመስጠት እንግዲህ እንቅስቃሴዎችን እያደረጉ እንደሆነ ተመልክተናል። በተለይ ኢትዮ ቴሌኮም የኔትወርክ አገልግሎት በወልዲያ ከተማ ዛሬ ከንጋቱ ጀምሮ ለቋል። ስለዚህ የወልዲያ ከተማ ነዋሪዎችም ከናፈቁት ማህበረሰብ ከቀሪው የኢትዮጵያ ሕዝብ ጋር እየተደዋወሉ አገር ውስጥም ካለው ውጭም ካለው የህብረተሰብ ክፍል ጋር የነበራቸውን ናፍቆት የገለጹበት መንገድ እጅግ በጣም የሚገርም ነበር። ስለዚህ ከኔትወርክ አገልግሎትም በተጨማሪ የኤሌክትሪክና የውሃ አገልግሎትም ይጀምራል ተብሎ በቅርብ ተስፋ ተጥሎበታል። የዚህ ተግባርም እንግዲህ እንደተጀመረ ነው ከዞኑ ያገኘነው መረጃ የሚያመለክተው። በጥቅሉ በወልዲያና አካባቢ ያለው ኢኮኖሚያዊና ማህበራዊ እንቅስቃሴ ወይም መስተጋብር በአዲስ መልኩ እየተጀመረና እየተነቃቃ እንደሆነ ተመልክተናል። የጋዜጠኞች ቡድን የሚያረጋግጠው ይህንን ነው። ከዚህ በተጨማሪ እንግዲህ በተለያዩ የዜና ወጃዎቻችን የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን መቀመጫውን እዚህ ወልዲያ ከተማ ላይ አድርጓል። ከዛሬ ጀምሮ የቀጥታ ስርጭትም ይኖረናል። በተለያዩ የዜና ወጃዎቻችን ተመልካቾቻችን እንዲከታተሉንም እንጋብዛለን። የተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን በተለያዩ የሰሜን ወሎና ሌሎችም አካባቢዎች እየተንቀሳቀስን ከወልዲያ ከተማ በቀጥታ የምናስተላልፍ ነው የሚሆነው። ተሾመ፣ እንግዲህ ያለ መረጃ ለጊዜው ይህን ይመስላል። በሌሎች የዜና ወጃዎቻችን ተጨማሪ መረጃ ለተመልካቾች የምናጋራ ነው የሚሆነው። አብዮት፣ እንግዲህ የወልዲያን ከተማ አሁናዊ ሁኔታ በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። የሀገር መከላከያ ሰራዊት ከወገን ጥምር ጦር ጋር በመቀናጀት በጋሸና ግንባር የገባውን አሸባሪ የትግራይ ወራሪ ቡድን ተከታታይ እርምጃ በመውሰድ ከፍተኛ ኪሳራ አድርሶበታል። በቅዠት ወደ አማራ ክልል የገባው ወራሪው ቡድን በወገን ጦር ሙሉ በሙሉ ተደምስሶ ከገባባቸው አካባቢዎች ተጠራርጎ ተባረዋል። ጠላትን ለመደምሰስ በጋሸና ግንባር የተሰማራው የሀገር መከላከያ ሰራዊት ለፈጸመው አኩሪ ጀብዱ የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጄኔራል ጌታቸው ጉዲና አባላቱ ላበረከቱት አስተዋጽኦ ምስጋና አቅርበዋል። የገጠማችሁ ፈተና ቀላል አይደለም። ሂደቱንም በቀጥታ እንከታተለው ነበር። በአንድ በኩል ምሽግ፣ በሌላ በኩል ደግሞ የተፈጥሮ መሰናክል፣ እዛ ላይ ፈንጂ ያም ሲያስቸግር ህይወታችሁን ሰጥታችሁ በር በመክፈት አካባቢው የሰላም አየር እንዲተነፍስ አድርጋችኋል። በዚህ አጋጣሚ የ51ኛ ክፍለ ጦር፣ የ34ኛ ክፍለ ጦር አኩሪ ጀግኖች በድጋሜ በራሴና በዙ አመራር ስም ላቅ ያለ ምስጋናዬን ላቀርብላችሁ እፈልጋለሁ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አገርን ለማፍረስ የመጣውን ወራሪ ቡድን የሀገር መከላከያ ሰራዊት መደምሰስ መቻሉ የመከላከያ ሰራዊትን ኃያልነት ያሳየና የኢትዮጵያን ሉዓላዊነት ያስከበረ ህዝብንም ያኮራ ነው ብለዋል። መከላከያ ባጭር ጊዜ ራሱን እንደገና አደራጅቶ ሰፊ ርቀት የሄደውን ወራሪ ኃይል መክቶ ደምስሶ የወረራቸውን አካባቢዎች
ነፃ ማውጣቱ የኢትዮጵያን መከላከያ ሰራዊት ኃያልነት ብቃት ጀግንነት ቁርጠኝነት የሚገልጽ ነው። በመሆኑ ለእናንተ ለጀግኖቻችን ለእናንተ ለቁርጠኛ ለክፉ ቀን ለሆናችሁ ኃይላችን ለእናንተ መስዋዕትነት ለመክፈል ትንሽም ቢሆን ለማትሳሱ ኃይላችን የአማራ ሕዝብ ታላቅ ክብር አለው በእናንተም ይኮራል። የጦር ኃይሎች ጠቅላይ ታማዦር ሹም ጀነራል ብርሃኑ ጁላ ጠላት ቁልፍ ወታደራዊ ቦታ በማድረግ የተረባረበበትን የጋሸናን አከባቢ የሀገር መከላከያ ሰራዊት ባጭር ጊዜና ባነስተኛ መስዋዕትነት መቆጣጠር በመቻሉ እንኳን ደስ አላችሁ ብለዋል። ጋሸና በጣም ታሪካዊ ቦታ ሆኗል። አሁን ታሪካዊ ቦታ የሆነበት ምክንያት ቅድም እንዳልኩት ወታደራዊ ጠቀሜታ ያለው ስትራቴጂክ ቦታ ከመሆኑ በተጨማሪ ጠላት ኢትዮጵያን እስከ ጥልቀት ገብቶ ለመወረር ስበት ማዕከሉን ለመከላከል እጅግ በጣም የተረባረበበት ቦታ በመሆኑ በዚህ ቁልፍና አስፈላጊ ቀጠና ተሰልፋችሁ የተነባበረ ምሽግ ሰብራችሁ ፈንጂ ረግጣችሁ ጋሸናንና አሙሲትንና አከባቢውን ነፃ በመውጣታችሁ በራሴና በመከላከያ ስም እንዲሁም በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ከፍተኛ ምስጋና ላቀርብላችሁ ወዳለሁ። ጠላት ስልታዊ ማፈግፈግ በሚል የሚናገረው ቅጥፈት የሽንፈቱ ማሳያ ነው ያሉት የጦር ኃይሎች ጠቅላይ ታማዦር ሹም ጀነራል ብርሃኑ ጁላ በጋሸና በካሳጊታና በሃርቡ የጠላት ዋንኛ የጦር ክፍሎች ከጥቅም ውጪ መሆናቸውን አስተውቀዋል። ጠላት መጀመሪያ አከካሪ የተመታው አርሚ 4ን በመደምሰስ ነው። አርሚ 4 ሚሌ ሊገባ የነበረ በካሳጊስታ ግንባር የነበረ በጣም ምርጥ አዛዦች የተመደቡለት ሚሊየን ቆርጦ ኢትዮጵያን አንገት ሊቆርጥ ያሰፈሰፈ ከ22000 በላይ ኃይል ያሰለፈ ነው የነበረው። መጀመሪያ የዚህ አርሚ አከርካሪ ነው የመታ ነው። አከርካሪው ተመቶ በሚያሳዝን ሁኔታ ፍርክስክሱ ወጣ። ከዛ በኋላ ያደረግነው ምንድነው? በአርሚ 4 ላይ የተገኘውን ድል በማስፋት አርሚ 3ን መቁረጥ ነው። አርሚ 3ን ሀርቡ ላይ ቆረጥ ነው። ብትንቱኑን አወጣ ነው። እሱ እዛ ሲንደፋደፍ ቦዞቢር ገብተን ቆቦ ላይ ቆረጥ ነው። ከጋሸና ጋር አቀናጀ ነው። ፍርክስክሱ ወጥቶ አሁን ከአማራ ክልል ወጥቻለሁ ድረሱልኝ እያለ ነው። እስከዛሬ ለቅመን ያልጨረስናቸው ምርኮኛ ትቶ መቀሌ ከገባ በኋላ ስልታዊ ማፈግፈግ ብሎ ሊያሞኘን ይሞክራል። የትግራይን ህዝብ እያታለለ ነው። ዘገባው የባልደረባችን ተመስገን ዳረጎት ነው። ላለፉት 3 አስርት ዓመታት በማንነታችን ላይ ሲቀለድ የነበረውን አሸባሪው የትግራይ ወራሪ ቡድን ለመደምሰስ የሀገር መከላከያን ለመቀላቀል ወሰነናል ሲሉ በምዕራብ ጎንደር ዞን መተማ ወረዳ የሽንፋ ከተማ ወጣቶች ተናገሩ። በአማራ ምሁራን መማክርት በጎንደር ዩኒቨርሲቲና በምዕራብ ጎንደር ዞን አዘጋጅነት በወቅታዊ ሀገራዊ ጉዳይ ዙሪያ ከወጣቶችና ከነዋሪዎች ጋር የምክክር መድረክ ተካሂደዋል። ባሸባሪው የትግራይ ወራሪ ቡድን እኩይ ሴራ ወጣቱ ለመከላከያ የነበረው አመለካከት ጥሩ እንዳልነበረ የውይይቱ ተሳታፊዎች ተናግረዋል። ወጣቶቹ ከዚህ ቀደም የቤተሰብ አባሎቻቸው መከላከያን ተቀላቅለው አሸባሪ ቡድኑን በግንባር እየተፋለሙ መሆኑን አስታውሰው
እነሱም መከላከያ ለመከላከል መመዝገባቸውን ተናግረዋል። ሀገር እንዳትደፈርና አንድነታችን እንዲጠናከር ወጣቱ የሀገር መከላከያ ሰራዊትን የኔ ነው ብሎ እንዲቀላቀል ስራዎችን እየሰራን ነው ያሉት የጎንደር ዩኒቨርሲቲ መምህር ረዳት ፕሮፌሰር ገብሬ ሙላለም ናቸው። መከላከያ ውስጥ እምቅ ውቀት እንዳለ ግንዛቤ በመፍጠራችን ወጣቶች ተቋሙን በመከላከል ላይ ናቸው ብለዋል ረዳት ፕሮፌሰሩ። መረጃው የመተማ ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ነው። አሸባሪው የትግራይ ቡድን ኢትዮጵያን ለማፍረስና አማራን ለመበታተን የከፈተውን የውክልና ጦርነት ባሸናፊነት ለማጠናቀቅ ወጣቶች የሀገር መከላከያ ሰራዊትን ሊቀላቀሉ እንደሚገባ በተከዜ ግንባር ተሰለፉ ዘማቾች ተናገሩ። ያሸባሪው ግብአተ መሬት እስኪፈጸም ድረስ ትግላችን ይቀጥላል ብለዋል። መረጃው የጎንደር ከተማ አስተዳደር የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ነው። ቴዎድሮስ ደሴ ያቀርባል። አማራን በማፍረስና ኢትዮጵያን ለመበታተን የተነሳውን አሸባሪው የትግራይ ወራሪ ቡድን ወረራ በፈጸመባቸው የአማራና አፋር ክልል ንጹሃንን ገድሏል፣ ሴቶችን ደፍሯል፣ ሀብት ንብረታቸውን አውድሟል። ይህን የሽብር ቡድን ግብአተ መሬት ለመፈጸም ወጣቶች የሀገር መከላከያ ሰራዊትን መቀላቀል እንዳለባቸው በተከዜ ግንባር የቴዎድሮስ ብርጌድ ዘማቾች ተናግረዋል። እንደሚታወቀው አማራ መከላከል የማይፈልግበት አንድ ነገር ነበር። ከዚህ በፊት የነበሩ ታጋዮች የኛ ምንም ነገር ስላልተደረገ ወበዋተ ስትራቴጂ ማለት ነው የኛን የበታሽ አድርጎ የነሱን ሹመት እየሰጠ ነበር የሚኖረውና በዛ መንገድ ጠባሳው ስላለ መከላከያ ለመቀላቀል ሲከብዶ ነበር። በአሁኑ ወቅት ግን በዚህ አመት በተለይ እንደ ጎንደር ከተማ በርካታ ወጣቶች ከመከላከያ ጋር ከልዩ ኃይል ጋር ተቀላቅለው አገራችን ነጻ እናወጣለን በሚል እየዘመረ እስከ መከላከያ ሚስጥሩንም በመግባቱ አውቆታል። በቃ ያሰት ትርክት እንደነበረና ኢትዮጵያን የሚወክልም ስላልነበረ አጠቃላይ ሁሉም ሰው መከላከያ መቀላቀል ይፈልጋል። የጎንደር ክፍለ ከተማም ይሁን የመላው አማራ ህዝብም ይሁን ወጣት የሆነ እድሜው ለወታደር ለአቅማዳም የደረሰ መከላከያ ሰራዊት ላይ መቀላቀል አለበት። ቀጣይም ይሄን ካጸዳን በኋላ ኢትዮጵያ ምን ይገጥማታል ብለን መከላከያ ሰራዊትን ብንቀላቀል ጥሩ ስትራቴጂ ያለው ቦታ ብዙ ኢንጂነር የሚወጣበት ብዙ ባለስልጣን የሚወጣበት ስለዚህ ወንድሞቻችን ልጆቻችን ወደ መከላከያ መቀላቀል አለበት። ዋታ 28 አመት ስትገዛ አማራ በወትድርና አንሶ እንዲታይ ሞራሉ ዝቅ እንዲል ተደርጓል። አሁን የአማራ መንግስት እድል ከፍቶልሃል ታሪካዊ ስህተት እንዳፈጽም። ማንም ወጣት ከመከላከያ ጋር ጎን ገብተህ መከላከያ አንድነት የሀገር አንድነት ነው መሰሶ ነው ይሄን ታሪካዊ ነገን ጦር እንደ ድል ያታገኘው እንግዲህ ተቀላቅለ የአማራን አንድነት አስከብረ የኢትዮጵያን ባንዲራ ከፍ አድርገ የውጭን ጠላት እንድትከላከል የአማራ ወጣት ከመከላከያ ጋር ጎኑነ ከሰለፍ ተቀላቀል ሰልጥን ኢትዮጵያን አስከብር። አሸባሪ ቡድኑ የሃይማኖት ተቋማትን ማውደሙን ሴቶችን መድፈሩንና ንጹሃንን በግፍ እየገደለ መሆኑን የገለጹት ደግሞ በተከዜ ግንባር የቴዎድሮስ ብርጌድ የፐርሶኔል ኃላፊ አቶ ዋገየ በሪውን ናቸው። በውጭ ሀገራት ጫና በዜጎቻችን ላይ እየደረሰ ያለውን የሰብአዊ መብት ጥሰት ለመከላከልና ሀገራችን ለማፍረስ የተከፈተብንን የውክልና ጦርነት ባሸናፊነት ለማጠናቀቅ ወጣቶች የሀገር መከላከያ ሰራዊትንና ልዩ ኃይልን ሊቀላቀሉ ይገባልም ብለዋል። ምንም ይሁን ምን የአማራ ተወላጅ የሆነ የተጋረጠበት አደጋ በተለይ ከአማራ ላይ ነው። አማራ ከጠፋ ኢትዮጵያ መኖር ማችልም መቀጠል ማችልም። ለዚህ ቢያንስ ለዚህ ትግል ደግሞ የአማራ ህዝብ ከጫፍ እስከ ጫፍ መቀላቀል መቻል አለበት። በተለይ ወጣቱ ወትድርና የብዙ ጀግኖች መፍለቂያ ነው። ምናልባት የድሮ የነበረውን አሻጥር ትተን እንዳሁኑ ስናስበው ግን ውትድርና ኩራት ነው። ለአንድ ሀገር ደግሞ ትልቁ መሰረት ውትድርና ነው። በተለይ የአማራ ተወላጅ የሆነ በብሔራዊ ተዋጽኦ ወይም በሰራዊቱ ዘንድ ስታየው በጣም ዝቅተኛውን ኮታ ይዞ ያለ የአማራ ተወላጅ ነው። ሌሎች ሀገርም ይሁን ማንኛውም በአማራ እንትን ላይ ከፍተኛ ችግርም ሊፈጥር ስለሚችል ቢያንስ ወጣቱ መከላከል ያለበት በተለይ የአማራ ተወላጅ የሆነ በመከላከያ ዘንድ ውትድርና እንትን ተመጣጣኝ መሆን መቻል አለበት። በተለይ ወጣቱ ይህን ውትድርና ወይም መከላከያ መቀላቀል መቻል አለበት የሚል መልእክት ነው ማስተላለፍ። በአሸባሪውና ወራሪው የትግራይ ቡድን በተቀረጸው የትምህርት ፖሊሲ ታሪክና ማንነቱን የማያውቅ ትውልድ እንዲፈጠር ተደርጓል። ቡድኑ ለትምህርት ባለው ጥላቻ ትውልድ የሚቀረጽበትን ተቋም ማውደሙ ማሳያ ነው።
ኢትዮጵያውያን ወራሪው ከዘራው ክፋት ለመዳን የወደሙ ትምርት ቤቶችን መልሰን መገንባት ይገባናል ብለዋል። ከአማራ ሚዲያ ኮርፖሬሽን ነጋሪት ዝግጅት ጋር ቆይታ ያደረጉት ተንታኞች ብርቱካን ታዬ አዘጋጅተዋለች። ወራሪው የትነግ ቡድን በኢትዮጵያ ምድር ተወልዶ ያደገ ኢትዮጵያዊ ሁሉ ታሪኩን ማንነቱን የማያውቅ ነጭ አምላኪ ተወልድ እንዲፈጠር ሲሰራ ቆይቷል። የራሱን ይቶ ሌሎችን የሚመለከት ባገሩ የማይኮራ የተሰጠውን ኢትዮጵያዊ ጸጋ ከመውቅ ይልቅ የቤተ መልካች ዜጋም ቀርጿል። ከጫካ የወጣው ይህ ስልጣን ጥሙ ወራሪ ኃይል ዛሬ ትምርት ቤቶቹን ለማውደም አላማ ያደረገው የትምርት ፖሊሲው የደህየ የማይለወጥና ተስፋ የሌለው ዜጋ ለመቅረጽ በመጠመዱ ነው ይላሉ ከአማራ ሚዲያ ኮርፖሬሽን ነጋሪ ዝግጅት ጋር ቆይታ ያደረጉት ተንታኞቹ። የትምርት ተቋማትን በዋናነት ታርጌት የሚያደርገው ማህበረሰብን የማደህየት አማራን ረፍቴ መንሳት አካል አድርጎ የፖሊሲው አካል አድርጎ ስለሚጠቀምበት ነውና ምንም ሚደንቅ አይደለም። ዛሬ ላይ ያደረጋቸው ነገሮች ትላንት በፖሊሲ ሲያስተገብራቸው የነበሩ ናቸው። አብዛኛው የኢትዮጵያ ህዝብ እና በኢትዮጵያ ክልሎች ላይ የኢትዮጵያን ህዝብ ካላደነቆረ ወጣቱን ሀገር አልባ አድርጎ ከሀገሩ እንዲሰደድ ካላደረገ ጥያቄ ስለሚነሳ ወጣቱ ሚገርመኝ ኢትዮጵያ ውስጥ በተለያዩ ክልሎች ላይ ብቻ አይደለም የትግራይም ወጣት ቢሆን በከፍተኛ ደረጃ እንዲሰደድ ያደርጉ ነበር። በዚህ ላይ ብዙ ጥናቶችን ሰርተናል እኛም እና እንዲሰደድ ያደርጋሉ ብቻ ሳይሆን ዳይሬክትሊ ፕራይቬት እንትን ያደርጉ ነበር። የሚያስተምሩት ስልጣንን ተገን አድርገው እንጂ ዕውቀት ኑሯቸው አይደለም። ልክ እንደዛ ሁሉ የትግሬ ወራሪም የመጀመሪያ ያደረገው ነገር ይሄን ነበር። የሚገርም በመማሪያ ወቅታቸው ሸፈቱ፣ ጫካ ገቡ፣ ደደቢት ገቡ። ከዛ አዲስ አበባ ሲገቡ ያው አልተማሩ፣ ቤተ መንግስት ገቡ። ቤተ መንግስት ገቡና አስተማሪዎችን እናስተምራለን ብለው ጀመሩ። ለዛውም ደግሞ በዋናነት የጀመሩት የት መሰለ አዲስ አበባ ዩኒቨርሲቲ ገብተው ማለት ነው። በተለይ ከምርጫ 97 በኋላ ዶክተር እንትና ፕሮፌሰር እንትና የሚለው ኮንሴፕት እንትና አላቸውና እነሱም ያደረጉት አንደኛው ለምን ይሄን ዶክትሬት የሚባለውን ፕሮፌሰር የሚባለውን ለምን አናረክሰው ብለው ያው እነ ደብረ ጽዮንም ዶክተር ተባሉ ማለት ነው። የዚህ ሁሉ አላዋቂነት ውጤቱ ከፖለቲካ ጋር ምንም ግንኙነት የሌለው ህፃናት የሚያውቁበት ትውልድ የሚታነጽበት የትምህርት ተቋማት ማውደም እንደ ጀብድ ፈጽመውታል። አሁንም መላው ኢትዮጵያዊ ሁሉ ከዚህ ስብራት ለመውጣት በወራሪ ቡድኑ የወደሙ ትምህርት ቤቶችን መልሶ በመገንባት አዋቂ ትውልድ እንዲፈጠር ማድረግ አለብን ብለዋል። ተቋማቱ ስርዓትን እንዲያገለግሉ ፖለቲካን ሰርቭ እንዲያደርጉ የምርምር ተቋማት ከመሆን ይልቅ ዓለምንና የሰው ልጅን ሁሉ ነጻ ከመያወጣ ኖሌጅ ሴት ከመድረግ ይልቅ ራሳቸው በእንደዛ አይነት ነገር ውስጥ የተተበተቡ እንዲሆኑ ለማድረግ በጣም ብዙ ጥሯል። ልጆቻችንን የሚማሩበትን ሁኔታ ማመቻቸት የትምርት መርጃ መሳሪያዎችን ርዳታ ማድረግ መቻል አለብን። በራሳችን አቅም ትምርት ቤቶቻችንን መገንባት ቁጭት ልንፈጥር ይገባል። እውነት ነው፣ ቁጭትን መፍጠር አለብን። ትምርት ቤቶቹን መልሰን መገንባት መቻል አለብን። ልጆቻችንን ማስተማር አለብን። ልጆቻችንም በዚህ ቁጭት አድሮባቸው የበለጠ ጠንክረው እንዳጠኑ በየትኛውም አስቸጋሪ ሁኔታ ውስጥም ሆነው የበለጠ ፐርፎርም ለማድረግ የበለጠ ጎበዝ ለመሆን ተቆጭተው መስራት መቻል አለባቸው። አስተማሪዎቻችንም ጭምር ይህንኑ ማድረግ አለባቸው። ከአማራ ሚዲያ ኮርፖሬሽን አሚኮ ለሰዓቱ ያዝናቸው ዜናዎች እነኚህን ይመስላሉ። ዜናዎቹን ወደ እናንተ በማቅረብ እኔ ተሾመ አበበ፣ በምልክት ቋንቋ ደግሞ ፍቃዱ ወልደ ሚካኤል አብረናችሁ ነበርን። ስለተከታተላችሁን እናመሰግናለን። መልካም ምሽት።